ልትሰራላት ነው? እነጋ እንደምሰራ ታውቃላችሁ? ምን? እሱን ልነግሪ ነው እዚህ ድረስ የመጣሽው? እሱን ልነግሪ ነው? አይደለም። የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይ። አልገባ ያው ሰርቻለሁ ብዬ አስባለሁ፣ ግን ኢንሻአላህ አላህ ነው የሚያውቀው። ምን ነው አስቸኮለሽ? አበዳሪውም ተበዳሪ እኮ ሊሞት ይችላል። እንበለው። አረ እኔ ሰው ሀቅ ይዤ መሞት አልፈልግም። አላህ ይጠይቀኛል እኮ። የፈቲ አባት ደግሞ እሁድ ትምህርት ስለሌለ መዝናኛ ቦታ ነው የሚሄደው። ይወስደን። እውነትሽን ነው? አዎ። ደስ አላት? አዎ በጣም ደስ ብሏታል። ግን ለእናቴ ላስፈቅድ ብላለች። ፈቀድሽ? ፈቀድሽ? እናንተ እንደዚህ የሚያስደስታችሁ ከሆነ ለማማ ብንወስድላት ለማሚ ከሆነ ተካዊ እንላታለን። እናንተ ብሉ። እሺ እሺ። ለምን በቃ ለዛው የለም። ይባዬ እኔ በጀልሁ። እሺ ጀምር። የታለሽ ነው? እይ ሻንት እኔ እንጃ ስምር ያለ። እሺ ብጀ። እሺ ፎርሽኩ ፎርሽ ሰ እሺ አላን ሰፍ ሰጭ ደህና ነን እና ዘረክኒ እኛ ቤት ነው ተመሳሳይ ወይኒ ደስ ሲል አከተልክ። ወይኒ አንተ ነኝ ቀደምከኝ ማለት ነው። ከኋላ የተነስተ እኔ እኮ ላከተም ግማችሁ ነው የሚቀደም። ከኋላ የተነስተ አንተ ታከትማለህ። እሺ ያው ለምጡ ማሚ እናስፈቅዳት። ማሚ እናስፈቅዳት መጀመር። ይባ በቃ አንቺ እዚህ ሁኚ፣ እኔ ቶሎ አስፈቅጄ እመጣለሁ። ልጅሽ ይመጣል። እሺ እንኳን ብዙ ቀን ነው ይራግ ነው እንዴ ይመጣል። ኦ ቢና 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 ማሚ ወይ እንዴት ነሽ? አሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ማሚ ወይ መሐመድን አወቅሽው? እኛ ቁርአን ቤት የሚቀራው ልጅ? አዎ በደንብ ነው የማውቀው። እሱ እኮ አከተመ። አረ አከተመ? ማሻአላህ ተባረከላ። እሺ እና ስላከተመ ቤቱ ምሳ ግብዣ ነበረና ነው አብረን ይሄ ብሎኝ ነው። ትፈቅጂልናለሽ? ታዲያ ምን ችግር አለ ሂራዬ? ከሙእሚን ስነ ምግባሮች መካከል እኮ አንዱ ጥሪ ማክበር፣ ቃልን ማክበር፣ ሚስጥር መጠበቅ። ስለዚህ እንዴት ልከለክላችሁ እችላለሁ? ሂዱ ችግር የለውም። አዎ መብሩክ ሁላለች በይልኝ። እሺ እሺ። ማሚ መከለች? አዎ እሺ እናመሰግናለን። እሺ ለዛሬ እሺ፣ በጣም እናመሰግናለን። ቻው ቻው። ግን ማሚ ሳበላ ግን እኛ መረጃታችን ቀባለ። አዎ እሱማ ቀርብልኝ። ግን ሂባ ከአንድ ወር ከአስራ አምስት ቀን በኋላ ግን ሳከትም እንዴት ሊሆን ነው ማለት ያው ማሚ አቅም የላት ማስጨነቅ እንደሌለብን አውቃለሁ፣ ግን እኔ ሳከትም እንዴት ሊሆን
እንጃ ማህመድ ሲያከት ምን ያህል ተደረገሻል? ተቻለ ባባ ቢኖር ኖሮ ግን ምን በአንቺ ማሚን ታስጨንቂያት ነው እንዴ? አይ አይደለም፣ እንደው ጨንቆኝ ነው እንጂ እንዴት ለሆነ ሳከተኝ ነው። በዛ ላይ ማሚ አሁን ያለችበት ነው የተባለ ስራ ይላል። እንደውም ስራ ስትይ ትዝ አለኝ አፕላይ ያደረገችው ነበር አይደል? ስራ ከተሳካላትኩ ምናልባት እሱ ከተሳካላት ምናልባት ሊደገስልሽ ይችላል። ኢንሻአላህ ይዛኔ ቀንሽ ደስ ይሆናል። ደግሞ ለአንድ ወር ወይ ከአንድ ወር በኋላ ወይ የሚሆነው ነገር መጨነቅ አያስፈልግም። ኢንሻአላህ ያገርገን እኮ ነው። ያው ማሚ አሁን አፕላይ ያደረገችበት ስራ ቦታ ላይ ሊቀጥራት ይችላል፣ አይታወቅም። ብቻ ግን ቀንሽ ደስ ይሆናል። እኔ ሻምድ ይሻላል። የመለከትኩባቸው ሰዎች መደወል አልቻሉ። እና ቁጭ ብዬ መጠበቅ ይል እንደዘና ያሆን የግዴታ ካሰብኳቸው ስራዎች ውስጥ አንዱ መጀመር አለብኝ። ብድር? አዎ ራዬ፣ ብድር መሰለሽ ራዬ? ባለፈው አንድ ሁለት ቦታዎች አመልክቻለሁ ብዬሽ ነበር አይደለ? አዎ። ግን እስካሁን አልደወሉልሽ? አዎ እስካሁን አልደወሉም። ግን ያው ዝም ብዬ ቁጭ ማለት የለብኝም። እንሻላህ አላህ ካለ እነሱም ይጠሩኝ ይሆናል። ግን እስከዛ ቁጭ ብዬ መጠበቁን አልፈለኩትም። ምክንያቱም ያው ታውቂያለሽ፣ ያው መስራት በግድ ስላለብኝ በግል ሰራቸው የምችላቸው ቀለል ያሉ ስራዎች፣ ብዙ ካፒታል የማይጠይቁ ስራዎችን አስቤያለሁ። ከሁለት አንዱ ያው መጀመር እንዳለብኝ ከራሴ ጋር ተማከርኩ እና ለዛ የሚሆን ገንዘብ ካለሽ ብታበድሪ ብዬ ነበር። እንዴ እናት ያለሽ እንዴ? የማ ብድር ሰጥሻለሁ። ችግር የለውም ሂባዬ፣ ካበደርሽኝ ይበቃል። አያቴ ምንትል ነበር መሰለሽ? ቅድመ አያቴ ምንትል ነበር? ያንቺ ቅድመ አያትሽ ማለት መስለክ። በልጅነቴ ብዙ ጊዜ ነው ያሳለፍኩት እሷ ጋር ነው። እና ምንትል ነበር መሰለሽ? የልጅ ሀቅ አይበጅም ትል ነበረ። ለምንድን ነው ጠይቂያት አላውቅም፣ ግን ያው የልጅ ሀቅ አይበላም እንደማለት ነው። ስለዚህ እኔም ደግሞ እንግዲህ የአያቴ ልጅ ስለሆንኩኝ ብዙ ጊዜ ከእሷ ጋር ነበር ያሳለፍኩት እና ብዙ ነገሯን ይዣለሁ እና ስለዚህ እኔም ያንቺን ሀቅ መብላት አልፈልግም። ኢንሻላህ ሰርቼ እመልሳለሁ። ኧረ ችግር የለውም ማሚዬ። ባለፈው ዕለት ቁርአናችሁ ላይ ፎከስ አድርጉ፣ ትምህርታችሁ ላይ ፎከስ አድርጉ፣ ስለዚህ ሂና ሂና ስራሽን አቁሚ አላሽኝም ነበር? እውነት ነው። ማይነት ሂና አልገዛም፣ ስለዚህ ያለኝን በሙሉ ሰጥሻለሁ። ሽንት ክልብ አመሰግናለሁ። ኢንሻአላህ እንግዲህ ብሩ ከተገኘ ነገ መጀመር እችላለሁ ማለት ነው። ግን ምን ለመጀመር አሰብሽ? ያው ስነግርሽ ሊከብድሽ ይችላል፣ ግን ታውቂያለሽ ራዬ ስራ ትንሽ የለውም አይደለ? ገንዘብ እስካገኘልን ድረስና ሀላል እስከሆነ ድረስ ሰርተን መተዳደር አለብን። እና አሁን ለጊዜ ያሰብኳቸው አንድ ሁለት ስራዎች አሉ። እስኪ እንደውም አማክሪኝ። አንደኛው የአትክልቶች ምናምኖችን መሸጥ እንደ ጉሊት ልክ ነሽ። እኔ ልጅ አትክልቶችን ፍራፍሬዎችን ምናምን እያመጣሁ በጠዋት እጅ አትክልት ተራ ምናምን አመጣና አካባቢያችን ላይ መሸጥ፣ እሱ ኪራይም አልከፍልም። በቃ በቀላሉ መስራት የምችለው ስራ ነው ማለት ነው። ካፒታል እኮ ግን ብዙ ነው። በአንዴ ትልቅ ሱቅ ከፍታለሁ ማለት አይደለም። የምችለውን በቃ ብሬ የሚችለውን አትክልቶች እያመጣሁ እነሱን እያገለባበጥኩኝ ሰበብ ማድረሱ ነው ዋናው። ሪዝቁን የሚከፍተው አላህ ነው። እኛ ሰበብ ማድረስ ስላለብን ከምቀመጥ ይሄንን መሞከር አለብኝ በትንሽ ብር ስለምንችል ማለት ነው። ሁለተኛው እንኳን ትንሽ ካፒታሉ ከፍ ሊልብን ይችላል አስቤ የነበረው ግን ያው ቡና እያፈሉ መሸጥ ማለት ነው። በጀበና ቡና የሆነ ቦታ ላይ ሄደሽ ተከራይተሽ ወይም እንደዚህ ተነጋገርሽ ሰዎች ጋር ለአገልግሎት መስጠት ነው። እሱ ምናልባት ማቴሪያሎች ሊወደዱብን ይችላሉ። ፌርሙዝ፣ ሲኒ ምናምን ስንል ወጪ ከፍ ሊል ይችላል። ከዛ አንጻር እንግዲህ ወደ አትክልቱ ምናምን የምናዘነብል ይመስለኛል። እማዬ እንዳልሽው ያው በትንሽ ካፒታል ጉሊቱ የሚሻልሽ ይመስለኛል። ምክንያቱም ያው እዚህ ከፊት ለፊታችን ከግቢያችን ፊት ለፊት ያሉ ጉሊቶች አሉ። ከእነሱ ጋር አንድ ላይ ሆኖች ልትሰሪ ትችያለሽ። ሁለተኛ ደግሞ ያው ጉሊትን በሰራሽበት ብር እያደገ ይመጣና አትክልት ቤት ይሆናል። የጀበና ቡና ብትሰሪ አንዳንድ ችግሮች ሊያጋጥሙሽ ይችላሉ። መጥፎ ሰው ሊያጋጥምሽ ይችላል። ቀንጭ አመሰግናለሁ። ነገው ነው እንሻላ፣ ነገው እንጀምራለሁ ብዬ አስባለሁ። እሺ ማይ እንሽነት
ካለ ሀገር ያው እንደምትሰኪ ተስፋ አርጋለሁ። ዊሳዳ አሁንስ አበዛችሁ። ያቺ ስህተት ሰራሽ ብላ ይሄን ያህል ቀን ታቆርፈኛለች ወይ ጉድ ወይ ጉድ። ሰው እንደዚህ ናፍቃለካ የሚገርም ነው። ከሳዳ ጋር ግን እኮ አልፎ አልፎ ባንዳን ነገሮች ባንግባባም እንደሷ ደግሞ የሚረዳኝ የትም አላገኘም። የማታነሳ ከሆነ የግድ ቤቷ ሄጄ ላገኛት ይገባል ማለት ነው። ሄሎ ሰላም አለኩም ሀባዬ። ወአለኩም ሰላም ወራህመቱላሂ ወበረካቱ። ሳዲዬ እንዴት ነሽ? አልሐምዱሊላህ ሰላም ነኝ አልሐምዱሊላህ። ልጆች እንዴት ናቸው? ልጆቹም ደህና ናቸው አልሐምዱሊላህ ረቢል ዓለሚን። ቤት ነሽ እንዴ? አዎ ቤት ነኝ። ፈለግሽ? እየመጣሁ ነው። ወደ እኔ ቤት እየመጣሽ ነው? አዎ አንቺ ጋር። እሺ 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 በቃ ቤት ከሆንሽ እመጣለሁ። እሺ ነይ እጠብቅሻለሁ። ምን ይሻለኛል? እሺ አሁን ለእንግዳዬ ምንድን ነው የማቀርብላት? ያ ረቢ ምን ያህል ሰው እንደራበኝ ምን ያህል ሰው እንደጠማኝ አንተ ታውቃለህ። አሁንም ቢሆን እንግዳ ስለመጣብኝ ሳይሆን ያዘንኩት እንግዶች የቤቴ ድረስ መጥተው ያሉብኝን ችግሮች አይተው እንዳያዝኑ ስለፈለግኩ ነው። ለማንኛውም እስኪ ቤቴ ላዘጋጅ። ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንኳን ደህና መጣችሁ። ግን ማሚ የተጨነቅሽ ትመስያለሽ። በሰላም ነው? አይ እንግዳ ሊመጣብኝ ነው እና ምን ላደርግ ብዬ እያሰብኩ ስለነበረ ወይኔ ታድለ እንግዳ ሊመጣ ነው እዚህ ቤት። አልሐምዱሊላህ ደስ ሲል። ማን ነው እንግዳው? አጎታችን ኤልያስ ነው። ማሚ ነውማ። አይ አጎታችሁ ኤልያስ አይደለም። እና ማን ነው እንግዳው ታዲያ? ማን ነው? ይህ ሰፈር ያለሽው ሳዳን ታውቋታላችሁ አይደለ? ግን አጎታችን ኤልያስ ለምን እንደማይመጣ ቆይ አባታችን አለ ይርሃሙና አለ ሄጀነን ታርገውና እኮ እሱ ያለ እኮ ሁልጊዜ በየሳምንቱ እሁድ እሁድ እየመጣ ይጠይቀን ነበር። አዎ እኔ ራሱ በጣም ነው የናፈቀኝ። ይሄ እኮ ልክ ነው። ለምንድን ነው የማይመጣው? እኛ እኮ በጣም ነው የምንወደው እና ደግሞ የሚናፍቀን። እሱ አይወደንም አይናፍቀንም። ባባ ብቻ እያለ ነበር የሚመጣው። ባባ ብቻ ነው የሚፈልገው። አሁን ባባ ስለሌለንም አይመጣም። እማዬ እኔንም አጎቴ ይናፍቆኛል። አህባዬ ሂራዬ አጎታችሁ ኤልያስ እናንተን በጣም ነው የሚወዳችሁ። ወይ ሀገር ውስጥ የለም ማለት ነው? አይ ከሀገር አልወጣም። እንዴ ታዲያ ሀገር ውስጥ ካለ እንዴት አስቻለው? ድሮ እኮ አባቴ ያለ ይርሃመውና አለ ይጀን ታደርገውና እኮ እዚህ ምድር ላይ ሳለ አጎቴ በየሳምንቱ እሁድ እሁድ እየመጣ እኮ አንደኛ በሽልማት ያመሻብሸን ነበር፣ ሁለት ደግሞ ሁልጊዜ እየመጣ አጫውተን ነበር። አሁን ግን ያ ሁላ ነገር የለም። ታዲያ ሂባ እንዳለችው አባታችንን ፈልጎ ነው የሚመጣው ወይስ አይወድን? አጎታችሁ ኤልያስ እናንተ ስለማይወዳቸው አይደለም። ያው ታውቃላችሁ ትልቅ ድርጅት ነው የሚመራው። ምናልባት አልተመቻቸለት ይሆናል። ቢዚ ሆኖ የሚሆነው እንጂ ሌላ ምክንያት አይኖረው። ምናልባት ቢዚ ሆኖ ይሆናል ይሄ ልማስበው። እማዬ ድሮም እኮ ድርጅት ነበር። ወይ ለምን እኛ ወደ እሷ እንሄድም? እሱ ካልተመቸው። አይ ደዛማ አይሆንም። ለምን እንዴ ለምን ደግሞ አይሆንም? ምክንያቱም ማወቅ እንፈልጋለን። ንገሪ፣ ያስቀየመሽ ነገር አለ? ግራይ አሁን እንግዳ እየመጣልኝ ነው አይደለ? እንግዳችን ማስተናገድ አይጠበቅብንም? ኦ ግን ለእንግዳ የምታቀርብላት ምን ምግብ አለሽ? ያው ለእንግዳ የሚሆን ባይሆንም ለእናንተ እራት ይሆናል ብዬ የሰራሁት ሽሮ አለ። ያው እንግዲህ ቤት ያፈራው እንጀራ ትንሽ ነው። ያው ትንሽ የተቆራረሰ ነው እና በቃ ችግር የለም። እኔና ሂባ ይዘን እንመጣለን። እንዴት ኬት ታመጫለሽ? በደጠም እኮ ሩቤ ምናምን አልሰጥም ይሏል። እንዴ ማሚ ረሳሽው እንዴ? ባለፈው እኮ ሂና ስዬ ነው የመጣሁት። ለዛውም ሙሽራና ሂና ስር አቋርጭ ብለሽኝ ነበር አይደል? በቃ ስለዛ ያው አንቺ ሳፈቅጅልኝ ሂናውን አልገዛም ብዬ ያስቀመጥኩራለች። ኩሽኔ ልጅ በቃ ሂጂና እንግዳ ጉዥልኝ፣ እኔ ቤቱን ላስተካክል።
በቃ እሺ፣ እስከዛ አንቺ ሽሮውን አሙቂ፣ እኛ ደግሞ ያው እንጀራውን ገዝተን እንመጣለን ማለት ነው። ወንድ ማን ነው? ሰላም አለይኩም። ወአለይኩም ሰላም። ሳዳ የለችም እንዴ? ሳዳ የለችም። እስቲ ክፈች በሩን። ሰዎች ይቡም እኮ። ሳዳ የት ሄዳ ነው እንዴ? ሀቢባ ጋር ደርሼ መጣሁ ላይ። ሀቢባ ጋር? አዎ። ሰዎች ምን አስነክታቸው ነው? ሀቢባ ሀቢባ ብለው ሊሞቱ ነው እንዴ? ሆ እሺ በቃ ኢልሃም መታ ነበር በያት። አላሁ የኔ መመኪያ መጠጊያ ቤቴ ሶብርን ስጠኝ እስከ ሞቴ።